ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ያው እንግዲህ ዛሬ በቀጥታ ወደ እናንተ መተናል። ያው እንደምታዩት ለእናንተ የተለየ ጉዳይ አለኝ ብዬ ስላሰብኩ ወደ እናንተ የመጣሁት። እንግዲህ ወደ እናንተ የመጣሁበት ጉዳይ አንዴ ስልኬ ነው የሚረብሸኝ። ወደ እናንተ የመጣሁበት ጉዳይ አለኝ። በዚህ ፕሮግራም ላይ የተለየ አዲስ ፕሮግራም ለመጀመር አስቤያለሁ። እንግዲህ ያ ፕሮግራሜ በተለይ እሁድ እሁድ እኔ አሁን ለምሳሌ እሁድ ዛሬ ልጆቼ እኔ ጋ የሉም። እሁድ እሁድ ሁልጊዜ ቀኑ ሙሉ አባታቸው ጋር ነው የሚውሉት። አባታቸው ጋር ሲሄዱ ደግሞ እኔ በጣም ይደብረኛል እና እነሱ እዛ በጣም እንጆይ እያደረጉ ነው። እኔ ግን እዚህ ያው ቁጭ ብዬ ተከዝኩ፣ አሰብኩ፣ ብዙ ነገር ከራሴ ጋር ተወያየሁ እና አንድ ሀሳብ መጣልኝ። ሀሳቡ ምንድን ነው? ለምንድን ነው እሁድ እሁድ ለልጆች የሆነ የተለየ ነገር ይዤ መሄድ የማልችለው መስራት የማልችለው? የእረፍት ቀን እንደመሆኑ መጠን ብዙ ወላጆች ከልጆቻቸው ጋር አብረው ይቆያሉ፣ አብረው ይቀመጣሉ እና ከልጆቻቸው ጋር ያሉ ወላጆቻቸው ለምንድን ነው በተለየ መልክ ልጆቻቸውን ትሪቱ የማያደርጉት? ዋናው ነገር ምንድን ነው? አንዱ በጣም አታችመንቱ ነው። ከልጆች ጋር አብሮ መጫወቱ፣ አብሮ መዋሉ፣ ጠረናችን ራሱ እንዲለዩት እንዲናፍቁት ማድረግ የምንችለው ብዙዎቻችን ቢዚ ስለሆነ በሱ ነው ብዬ አስባለሁኝ። ብዙ ሰው እየጻፈልኝ ያለው በጣም ነው የማመሰግነው። ገባ ገባ ብሎ ብዙ ማወራችሁ ነገሮች አሉ እና እንደዛ ብዬ አሰብኩኝና ወደ እናንተ ስለ ተረት ላወራችሁ ፈለኩኝ። ለልጆቻችን በዚህ ደረጃ ተረት ማውራት እንችላለን፣ ከልጆቻችን ጋር መቀራረብ እንችላለን። ብዙዎቻችን ፊልም ከፍተን ልጆቻችን ፊልማቸውን እያዩ እንጂ እንዳረጉ ከማድረግ ውጭ ግን ብዙም ትኩረት እየሰጠን ያለ አለመሰለኝ። በተለይ ሰለጠን በምንለው ሀገር በውጭ ዓለም ያላችሁ፣ በዚህ በከተማ በዋና ከተማ ውስጥም ያላችሁ ወላጆች ያው ኢንዱስትሪ የልጆች ህጻናት ካርቱን ፊልሞች ምናምን ከፍተን ነው ልጆቻችን የምንተዋቸው እና ከዛ ባለፈ ልጆቻችን ሀገራቸውን እንዲያውቁ ራሳቸውን እንዲያውቁ ቋንቋቸውን ደግሞ በተለይ ከአገር ውጭ ያላችሁ ወላጆች ቋንቋቸውን ደግሞ ይበልጥ እያወቁ እንዲሄዱ ለማድረግ ምን እየሰራን ነው ብዬ አሰብኩኝ እና ለምን ከነሱ ከዛሬ ቁጭ እያላወረም ለምን ይደብረኛል? ብዙ ወዳጆች አሉኝ፣ እኛም ብዙ የሚጠብቁ እናንተን የመሳሰሉ ወዳጆቻችን አሉ እና ከእናንተ ጋር ለምን በቀጥታ አላወራም ብዬ መጥቻለሁ። ሰላም ከረማችሁልኝ ውዶቼ፣ እንዴት ናችሁ? ለመጀመሪያ ጊዜ ነው ዛሬ ላይቭ የገባሁት እና ያው ትንሽ ምናልባት መንገራገጭም ካለ ይቅርታ ታደርጉልኛላችሁ ብዬ አስባለሁኝ። ጥሩ ነገር እናወራለን በቀጣዩ ብዬ አስባለሁኝ። ገንዬን ያላችሁ እስቲ በላይክ ሞቅ ሞቅ አድርጉት ይላሉ። ገንዬ ለብዙዎቻችን አርአያ የምትሆኝ እናት ነሽ። ጠብቃ እግዚአብሔር ጠብቃችሁ፣ በጣም አመሰግናለሁ። ገባ ገባ ብሉ ብዙዎቻችሁ ያው እየጻፋችሁ ነው ያላችሁት። ከአንቺ ብዙ እየተማርኩ ነኝ የሚለው አሉ፣ ብዙ አሉ። እና ምን አሰብኩኝ ተረት ለምን አናወራም? ፊልም ብቻ እየከፈትንላችሁ ዞር ከምንል ተረትም ለልጆች የተለያዩ መጽሐፍቶችን ይዘን ተረት ልናወራላቸው ይገባል። አሁን ይሄ በጣም ልጆቼ ቻርሊና የቸኮሌት ፋብሪካ ይላል፣ በጣም ነው የሚወዱት። ይሄን በነገራችን ላይ በየሳምንቱ በሳምንት አንድ ቀን ይዝላችኋለሁ። እንደ ፍላጎታችሁ ቀን ልንጨምር እንችላለን። ይዝላችሁና ራሴን የምተርክላችሁ ቁጭ ይላል ልጆቻችሁ። ስለዚህ እናንተ ተዘጋጅታችሁ በሳምንት አንድ ቀን እሁድ ቀን እንድጠብቁኝ እፈልጋለሁ። እችኛዋ ደግሞ የተረት አለም ትባላለች። ውሻችን በልታታለች ትንሽ እዚህ ጋር። ያው እንግዲህ ምን እናገኛ ብዙ ጊዜ ሬል ነገር ነው ማሳየት የምንፈልገው። ስለዚህ የተረት አለም ይላል ተሻሽሎ አዳዲስ ተረቶች ተጨምሮበት የታተመ ነው የሚለው። ይሄ ራሱ በጣም የሚገርም ተረት ነው። ብዙዎቻችን በአባባ ተስፋዬ ተረት ነው ያደግ ነው። እንደምናችሁ ልጆች፣ ደህና ናችሁ? አረ ቁጭ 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 በል ቆይ፣ አረ ቆይ ቆይ በለው እያሉ ዲሲፕሊን፣ ስነ ምግባር ሙሉ እያስተማሩን ያሳደጉን አባባ ተስፋዬ ዛሬ ነፍሳቸውን ይማረውና እና እንደዛ ብያስቢያል። ሌሎች ያለፈ ትዝታ የሚላለ እንደዚሁ የተረት መጽሐፍ ያን እኔ ልጆቼን በተረት ነው አብዛኛው በተረትም ጭምር ነው ያስተማርኳቸው ያሳደግኳቸው። ስነ ምግባራዊ የሀበሻ ተረቶች የሚል አለ አሉ፣ ብዙ እንግሊዝኛ ተረቶችም አሉ። ኢትዮጵያን ፎክ ቴልስ ይላል። እንደዚህ አይነት የተለያዩ የተረት መጽሐፎች እጄ ላይ ስላሉ በዚህ ልናወራ እንችላለን ብዬ ስላሰብኩኝ ነው። ገን በጣም ነው የምወድሽ። ጥያቄ ካላችሁ በነገራችን ላይ አስተያየት ካላችሁ የተለየ ነገር ካላችሁ ይሄን ፕሮግራም በተለየ መልክ ሊሰሩ ይገባል ትችያለሽ የምትሉም ካላችሁ በነገራችን ላይ ልታወሩኝ ትችላላችሁ። እኔ እና ምንድን ነው እኔ አሁን ልጆቼ
በጣም ለምደናል። ይሄ ቅርበቱን ታዩታላችሁ። ዛኛው የገኒ ቤተሰብ ሪያሊቲ ሾው በሚለው የቻናላችን ላይ ታውቁታላችሁ ብዬ አስባለሁ። እና እዛ ላይ አሁን ማታ ማታ የፊልም ሰዓት አለን፣ ፋሚሊ ሙቪ ናይት ብለንም የሰየም የየራሳችን ጊዜ አለ። ስንነፋፈቅ በጣም የተራራቅን ሲመስለን በዛ እንገናኛለን። ልጅነታቸውን ከፍ እያሉ አሁን ባቢና ዳዊት ነው የሚቀሩት፣ ግን ከፍ እያሉ ከመምጣታቸው በፊት አብዛኛው ከተረት ጋር በተያያዘ ነው። እኔም አባታቸውም እያነበብላቸው በጣም እንጆ ያደረጉት ነበረ። እንደውም አሁን ዛሬ እንደውም ባቢን ራሱ ቁጭ ብለን ትንሽ አነብላቸዋለሁ ለህፃናቱ እና አንተም አብረኝ ሁን ብየው ነበር፣ ግን ያው አባታቸው ስለናፈቃቸው ወደዛ ሄደዋል። ግን ለማስታወቅ ያህል ዛሬ እንደዚህ ከገባሁላችሁ በሚቀጥለው ልጆችን ይዤ አነብላችኋለሁ። ግን አሁንም አንድ ተረት ላነብላችሁ እችላለሁ። ትንሽ እናውራና ጥያቄዎቻችሁን ካመጣችሁልኝ ጥያቄዎቻችሁን መልሳለሁ። በግል የሚልኩም አሉ፣ በግል ቴክስት የሚልኩልኝ ሰዎች አሉ። ከግል ቴክስት ውስጥ የሚልኩልኝ ውስጥ ማለት አንዳንድ ልጆች ሰብሰብ አይሉም፣ ማለት የተረጋጋ መንፈስ የላቸውም ተረት ቁጭ ብሎ ለማዳመጥ። ምክንያቱም ከልጅነት ጀምሮ የተረትን ሂደት ስላለመዱት ብዙም እንትን ላይሉ ስለሚችሉ እንዴት ነው ማድረግ የምንችለው ነው። አንድን ነገር አይቻልም ብለን ከማለታችን በፊት መጀመሪያ መሞከር መቻል አለብን። አይቻልም ሞክረን በደንብ ደጋግመን ከሞከርን በኋላ አልሳካ ሲልና አይቻልም ብለን ደግሞ ሌላ መንገድ ሌላ የሚቻልበትን ሌላ ደግሞ ተጨማሪ መንገድ መፈለግ የምንችለው እና ልጆቹ አንዳንድ ቀን ሰጣቸው እና የየራሳቸውን ችሎታ በሙሉ ፕሮግራም ያሳዩን አስተያየቴ ነው የሚል ደስ የሚል ፕሮግራም ሰጣቸዋለሁ። እውነት ነው ይሄ ታለንታቸው የተለየ የራሳቸው ፕሮግራም በገኒ ቤተሰብ ሪያሊቲ ሾው እናቀርባለን። ግን እንዲህ ህፃናትን ከማነጽ አንጻር ግን እንዳላችሁት በትክክል እሺ እመድብላቸዋለሁ። ይህንን አስተያየት ተቀብያለሁ። የእንግሊዝኛም የአማርኛም ተረቶች ነው ያሉት እና ሁለቱንም ልጆቹን በየተራ በየጊዜው የራሳቸው ተቀምጠው ቀጥታ ከእናንተ ጋር ተገናኝተው እንዲያነቡ አረጋቸዋለሁ። እኔ እወዳለሁ ተረት እንቆቅልሽ ያቅርቡልን የሚል ነው። እንቆቅልሽማ እናዘጋጃለን። አሁን ዛሬ እንዳልኳችሁ የመጀመሪያ ጊዜ ነው ከእናንተ ጋር ለማውራት ነው። ሀሳባችሁ ምን እንደሆነ ምን ያህል ፍላጎት እንዳላችሁ ገንዬ፣ የአንድ ልጅ እናት ነኝ፣ ግን በስራ አይደለችም በስራ አለችም። እኔ በስደት ነኝ፣ አጠገቤ አይደለችም። እንግዲህ ወደፊት እንዴት እንድትቀርበኝ እንደምችል አላውቅም፣ ግራ ገብቶኛል ነው። የልጆችን ቻሌንጅ በጣም ወደዋለሁ የሚል አለ። ሰላም ሺ ብዛ፣ አመሰግናለሁ እየገባችሁ ያላችሁት እና እነሱ መጥተው እንዲያነቡላችሁ አደርጋለሁ። ግን ሁልጊዜም ከዚህ በኋላ ጸጉራችሁን እያሻሻችሁ እያጫወታችሁ እያሳሳቃችሁ ለእነሱ እንዲህ አይነት ነገር ማውራት ትችላላችሁ። እየገባችሁን ያላችሁ አመሰግናለሁ። ገኒ ሌሎች ልጆችም ከእነሱ ብዙ ነገር ሊማሩ ይገባል ይላል። ገኒ የባባዬን በጣም ነው የምወደው። ሳሚል ወይኔ ዛሬ ቢኖር ጥሩ ነበረ። በቴሌግራም ድምፅ ልኬልሽ ነበር፣ ነገሩ በጣም ይከብዳል። እባክሽ የምትይ ካለሽ ቴሌግራም ቁጥሬ 0911452520 ነው። 0911452520 ነው። በቴሌግራም ቻናል ራሱ ሀሳባችሁን አስተያየታችሁን ልትልኩልኝ ትችላላችሁ። ገኒ በናሽ በጣም ማስታወቂያ አታብዙ። ያኛው ላይ ወይ ሌሎች ፕሮግራሞች ላይ እየቀነስን አሁን እኮ እያስተካከልን ያለን ይመስለኛል። በነገራችን ስለነኛ ፕሮግራሞች እንደዚሁ እንድታወሩኝም ስለፈለግኩም ነው አንዱም እሱም ራሱ አንድ ራሱ የቻለ ነገር ነው እና አውሩኝ። እኔ አስተዳደግ ላይ በጣም ተበድያለሁ እና እኔ ስወልድ ምናልባት ጫና እንዳላደርግባቸው ምን ላድርግ? ገና አላገባሁም እና አግብቼ ስወልድ ይጠቅመኛል፣ ምከርኝ። ልጆች ላይ ጫና ማድረግ ማለት ነው። እኔ በነገራችን ላይ ብዙ ቦታ አውርቼዋለሁ። በነፃነት አምናለሁ፣ ነፃ ሆኖ በማደግ አምናለሁ። በዛ ውስጥ በጣም ልጆች በራሳቸው እንዲተማመኑ የተለያየ መድረክ ላይ ቢወጡ ማያፍሩ ኢቨን 12ኛ ክፍል ከጨረሱና ከተፈተኑ በኋላ እኮ የተለያየ ዩኒቨርሲቲ ነው የሚደርሳቸው። ልክ ከኛ ጥግ ሲወጡ ድንብር የሚሉ ልጆች መሆን የለባቸው። ራሳቸውን የሚያስተዳድሩ፣ ሰውን የሚያከብሩ፣ ማህበረሰቡን የሚወዱና ባህላቸውን የሚወዱ የሚያከብሩ ልጆች እንዲሆኑ ለማድረግ እኛ በጣም እነሱን ማቅረብ መቻል አለብን እና ቅልል ያልን ወላጆች ብንሆን ቅልል ያለን ይሄ የማንከበር ሳይሆን ቅልል ያለን የማናስፈራ የማናስጨንቅ በብዙ ነገር አንደርስታንድ የምናደርጋቸው የምናወራቸው ጥያቄያቸውንም በአግባቡ የምንመልስ ወላጆች ብንሆን ብዬ አስባለኝ።
እና በዛ መልክ ማድረግ ይቻላል። ቀላል ነው። ልጅን ከወደዱ በጣም ከወደድ ብዙ ነገራችን እንሰጣቸዋለን። ይሄ ብዙ ጊዜ እንደውም ልጅ በጣም የሚያሞላቅቁ ሰዎች ፍቅር አላቸው፣ ግን እንዴት ማኔጅ ማድረግ እንዳለባቸው፣ እንዴት ልጆቻቸውን ማሳደግ እንዳለባቸው አያውቁም እንጂ ሙሉ ፍቅራቸውን ይሰጧቸዋል። እና ሙሉ ፍቅራቸውን ሰጥቷቸው ጊዜ ግን አይሰጧቸውም። አንዱ ከልጆች ጋር ትልቁ ነገር አንዱ ጊዜ ነው። ጊዜ ስንሰጣቸው ባህሪያቸውን እናውቃለን፣ ፍላጎታቸውን እናውቃለን፣ የጎደላቸውን ነገር እናውቅ። አሁን ሰሞኑን የባባያው ጨነቀኝ እያለኝ ነው። ደስ የማይል ስሜት ይሰማኛል። አንዳንድ ነገር ድንገት የምረሳው ነገር አለ እና ለዚህ ነገር መፍትሄ ይፈልጋሉ እያለኝ ነው። እና እኔ እንደውም የስነ ልቦና ባለሙያዎች ጋር ትንሽ አወራለሁ ብዬ አስባለሁ። ገኒ እንወድሻለን፣ ጥሩ እናት ነሽ ወይለን። እሺ፣ እና የተለየ ነው ገኒ፣ የኢትዮጵያ ወላጅ እንዳንቺ አይደሆንም። እኔ አላጋጠመኝም እስከ ዛሬ። አይ ይኖራሉ። ለምን መሰላችሁ? እኔ ስለወጣሁ ነው። ኦፊሻሊ በግልጽ ወጥቼ ለእናንተ ስለ ቤተሰቤ፣ ስለ ራሴ፣ ስለ ልጆቼ ስላወራኋችሁና ያለውን እውነት ስላሳወቅኳችሁ እንጂ በጣም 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 የሚገርሙ ልጆቻቸውን በመልካም ባህሪ አንጸው እያሳደጉ ያሉ በርካታ ወላጆች እንዳሉ መናገር እችላለሁ። እውነት ከእናቴና ከአባት ጋር የማወራበት ቀን ናፈቀኝ። ትምህርት ላይ አርት ላይ ጎበዝ ነበርኩ። አሁንም መማር ፈልጋለሁ። እስኪ በጸሎት አስቢኝ ይላል። ከወላጆች ጋር ለመቀራረብ እኛም ልጆች የምንፈራ ይመስለኛል። የሆነ ምናልባት ከወላጅ ከቀደሙ አያት ቅድሚያቶችን እየመጣ እየተወራረሰ የመጣ ነገር ይመስለኛል። ወላጆቻችሁን ቤተሰቦቻችንን መፍራት፣ እኔ መፍራት ሳይሆን ማክበር ነው። በነፃነት ማውራት ትልቅ ነገር ነው። በነፃ በግልጽ ማውራት፣ ጥያቄ ካለን ጥያቄ እንጠይቃለን፣ ተቃውሞ ካለን እንቃወማለን፣ ማረም ካለብን እና እንደዚህ ነው ልጆችን ያሳደግኳቸው። በእርግጥ እኔ ከወላጆች ጋር የነበረኝን ክፍተት እኔ ጋር ስመጣ በጣም አርሜዋለሁ። ምክንያቱም ያለውን ነገር ሁሉ ተቀብዬ አልመጣሁም። ምክንያቱም የሚታረሙ ነገሮች የሚስተካከሉ እኔ ጋር ሪሼፕ ተደርገው ወደ ልጆች የሚተላለፉ ነገሮች ላይ ትልቅ ስራ ሰርቻለሁ ብዬ አስባለሁ። አሁንም ፐርፌክት የሆነ ልጅ አስተዳደጋለኝ እያልኳቸዋለን፣ ክፍተት ይኖረኛል። ትልቋ ልጅ የሚያገዘችኝ ስለሆነ ሊሆን ይችላል ብዙ ነገር አሪፍ ይሆነልኝ። እኔ ሁለት ልጆች አሉኝ። ገን ይሄ ማመሳሚልኝ እወዳታለሁ ይላል። እኔ ያን ያሞች ስታለቅሽ በጣም አብሬ ሳለቅስ ነበር። እንኳን ለዚህ አበቃሽ ልጅ ግን አመሰግናለሁ። አንቺ ልጆቻቸውም ሰላማችሁ ይብዛ፣ አባታቸውም እናመሰግናለን። ትውልድ ማስተዋል አዎ፣ እናት መሳደብ በጣም ከባድ ነገር ነው። እናት ነጫ የሚሳደቡ ልጆች እሱ ጋር እንደውም አንድ መናገር የሚፈልገው ነገር አለ። በዚህ አጋጣሚ የሚሳደቡ ልጆች ሳይሆኑ ተሳዳቢ ሆነ የተፈጠሩት እኛ ነን። ሲሳደቡ ወዲያው መቅጣት ወይ ደግሞ መቅጣት ማለት ይሄ በዱላ አይደለም። ብዙ ነገር እኮ የመቅጫ መንገዶች አሉ። የሚወዱትን ነገር መከልከል፣ ፊልም የሚወዱ ከሆነ ለጊዜው የተወሰነ ጊዜ 5 ቀን የሆነ ጊዜ መቅጣት፣ በጣም የሚፈልጉትን ነገር ስንቀጣቸው ስህተት እንደሆነ እንዲገቡ፣ በጣም የሚፈልጉት ነገር ሲያጡት ያደረጉት ነገር ልክ እንዳልሆነ አንዱ እንዲረዱ ያደርጋቸዋል ብዬ አስባለሁ። በመሳደብ ሲሳደቡ እንስቃለን፣ አፋቸው ስለሚጣፍጥ ሲኮላተፉ ደስ ስለሚለን በቃ የኔ ጌታ የኔ እናት ምናምን እያል በሳቅ እናልፈዋል። ያን ጊዜ ልጆች ልክ አለመሆናቸውን በምንም ታሪክ ሊያውቁት አይችሉም። በምን ሊረዱ ይችላሉ? ልክ አለመሆናቸው በየትኛውም ነገር ልክ አይደለም ብለው ሊያስቡ አይችሉም። እና እኛ ጋር ያለው ነገር ልክ አለመሆናቸውን የምንነግራቸው እኔ በጣም የሚገርመኝ እኛ ወላጆች ለምንድን ነው ከፍ ሲሉ ስንል ወላጆቻቸውን እንወዳቸዋለን ማለት የማንችለው? እኔ ወድሃለሁ ለማለት አባቴ ጋር ደውላለሁ። ቀጥታ በቃ ወድሃለሁ ብቻ ለማለት በቃ ምንም ቃል የለኝም። የሆነ ስሜት ይሰማኛል። እናቴም የሆነ ስሜት በቃ የእሷን ፍቅር እኔ ውስጥ አገኘዋለሁ። ልጆቼ ጋር በጣም ግብግብ ስል የሆነ ነገር ሲሰማኝ ቶሎ ብዬ ደውዬ እነሱ ጋር ምነው በሰላም ነው ምናምን እወድሃለሁ በቃ እወድሻለሁ ብዬ የምዘጋበት ይሄ በጣም እነሱ መንፈሳቸውን በጣም ያድሳቸዋል ብዬ አስባለሁ። የምታስተላልፊያቸውን ሀሳቦች በጣም እከታተላለሁ። እሺ፣ እኔ በጣም ስለምወድሽ ለሚዛን ድራማ አለቀ እንዴ ይላል። እሺ፣ ስለሚዛን ድራማ ነው የሚያወሩት። ምነው ከቴሌቪዥን መስኮት ራቅሽ? ከቴሌቪዥን መስኮት ብረቅ ይኸው በዩቲዩብ መስኮት አለ አይደል እንዴ? እና አራኩም ስለሆንክ ነው ለዛ ነው የናፈቁኝ። እኔ ገኒ ስደተኛ ስለሆንክ ነው። እናትነት እንዴት ትገልጨዋለሽ? እናትነት መታደል ነው። እኔ
ለወላጅም ለጠላ ለወዳጅም ለጠላትም በጣም የሚያነው ነገር ለሴቶች መልካም እናትነት መልካም እናትነት እናት መሆንን እግዚአብሔር እንዲፈቅድላቸው እናት እንዲሆኑ ማለት እግዚአብሔር በረከቱና ጸጋውን ሰጣቸው እንመኛለን። ለአባቶችም እንደሰው አባትነትን ወልደው እንዲያውት ሞለድ ያልቻሉም ደግሞ በጉዲፈቻ ማምጣተው ከጅምሩ ካመጡና ከያዙኮ ኦልሞስት ልጅ ማለት ነውና እሱኛውንም ማማራጭ ይዘው ምጭቡትን ሞክረው እሱኛውንም ማማራጭ ይዘው ወደዛ ወደ እናትና አባትነት ጸጋ ቢሸጋገሩ ህይወት በሌላ አቅጣጫ ትታያለች። ህይወት ራሱ ይለወጣል፣ አሳሰባችን ይለወጣል፣ መንፈሳችን ይለወጣል፣ ደስታችን ይለወጣል። ማለት የተለየ ደስታው ራሱ እንደዚህ በቃል ልንገልጸው የምንችለው አይነት ደስታ አይደለም የሚፈጥረው። እኔ በዚህ ጻሁን ብቻዬን እጸጥቷል ቤቷ አይታችሁ እኮ ዝረከክ ብሏል እንደምታዩት ነው። ባዶ ቤት ነኝ ያለሁት፣ ግን በመንፈስ ልጆቼ ሞልተውታል። አሁን ሄደው አባታቸው ጋር ቤቱን ሞልተውለታል ደስ እንዲለው ከሱ ጋር ሲጫወቱ እነሱ ደስ እንዲላቸው ሰጣቸዋለሁ ጊዜያቸውን። የዛሬው ቀን የነሱ ነው እና እኔም እዚህ ባዶ ቤት አሁን ተቀምጬም ቢሆን ግን አሉ ልጆቼ ከጀርባ የሚሰማኝ ነገር አለ። ስራ እንደምሰራ ያውቃሉ፣ ነፃ ሆኜ እየሰራው እንደሆነ ስለሚያውቁ እነሱም ደግሞ ደስተኛ ሆኑ እዛ እንዲቆዩ ስለፈቀድኩላቸው በጣም ደስተኞች ናቸው። እኔም ደስተኛ ነኝ እና የእናትነትና የአባትነትን ጸጋ እንዲሰጣችሁ እመኛለሁ። እናትነት በጣም ከባድ ነው፣ ሊገልጹት የሚችሉት ነገር አይደለም። ይለያል። በቃ አንዳንዴ ጅል መሆንም ይመስለኛል እኔ አንዳንዴ በቃ ይበዛል። ልጆች አሁን ትልቅ እየተለቁ ነው እና አጠገቤ የመተኛትን ከአጠገቤ ዞር ሲሉብኝ፣ ጎረምሳ ቅዱስ ዞር ሲሉብኝ ራሱ ይጨንቀኛል። ቆጥቼ እታች ተቀመጥ ብዬ ጭንቅላቱን እያሻሸው ነው ቅዳሜ ነው ጸቡ ቡና የምንጠጣው የምንምለው እና ይህን ብቻ እንዳትከለክሉኝ ነው የምለው። በጣም ነው የሚጨነቀው። እንግዲህ ኤክስትሪም የሆነ ፍቅር ስላለኝ ሊሆን ይችላል። ኋላ እንዳይቆጭ ኋላ እንዳይቆጭ የሚለውን ግጥም በጣም ደጋግማች የትኛው ቪዲዮ ላይ እንደሆነ አላቅም ተለቋል። እህቴን በሶስት ቃል የሚለው መሰለኝ እህቴን በሶስት ቃል የሚለው የገኒ ፋሚሊ ሪያልቲ ሾው ላይ ታች አስቀምጥላቸዋል ሊንኩ ያልገባችሁ ካላችሁ እና እህቴን በሶስት ቃል የሚለው ውስጥ መሰለኝ ይሄ ግጥም የተደረገው። ደግመን ላለመስራት ብለን ነው እንጂ በተደጋጋሚ ኋላ እንዳይቆጭ ኋላ እንዳይቆጭ ያው ኢንትሮ ላይ ያለው ስለሆነ አይተነዋል። ግን እዛ ላይ ያለ ይመስለኛል። ስደት በጣም አስጠላኝ። አዎ ለእናንተም ነው በነገራችን ላይ እየሰራሁ ነው ያለሁት። ስደት ላይ ላላችሁ ኢትዮጵያን ሴትና ወንድምና እህቶቼ ድምፅ ሊሆናችሁ ብዬ ፕሮግራም ጀምሬያለሁ። በዚህ ቻናል ላይ አንዱ ክፍል ለቅቅ ያለ፣ አሁንም ቀጣይ እንቀጥላለን። በዚህ ፕሮግራም ላይ ስለ ስደት ችግር፣ ስለ ስደት ኔጌቲቭ ነገር፣ ምክንያቱ ስደት የሚበረታታ አይደለም። እኛ ማናበረታታ የምንሰራውም የስደትን አስከፊ ገጽታ ነው ማሳየት የምንፈልገው፣ ምክንያቱም ሌሎችን እያዩ ብዙዎች ወደዛ እንዲሄዱ ስለማንፈልግ እንደዛ እየሰራን ያለ ነው እና ላኩልን። ስደት ከባድ ነው። እኛም በጸሎት እናግዛቸዋለን። እዚህም መደረግ ያለበት ነገር ካለ እኛ የምንችለው በእኛ በምንችለው ደረጃ ማድረግ እንችላለን። ሌላ ምንድነው? እኔ መልካም ስወድሽ ወድሽ ነው ስወድሽ በጣም ብዙ ነው። እኔም በጣም ነው የምወዳችሁ የእውነት በቃ አጠቃላይ ሁሉንም ማንበብ ስለሌለብኝ ነው። ትንሹ ልጅሽን ሳሚልኝ ባለበት ሟ ብየዋለሁ። እዚህ አይደለም አጠገቢ አይደለም ያለው አባታችሁ ጋር ያሉት። እሺ እግዚአብሔር በመልካም ለሀገራችን ያብቃን ይላል እና ተረት አንብቡላቸው። ተረት እንድታነቡላቸው እኔ እገባላችኋለሁ፣ እኔ ጀምርላችኋለሁ። ከሚቀጥለው ሳምንት ጀምሮ ልጆቻችሁን ይዛችሁ እንድትገቡ ነው። አሁንም ገባ ገባ በሉና ልጆቻችሁን ትንሽም ቢሆን ይዛችሁ የመጣችሁ ካላችሁ አንድ ተረት ለምሳሌ አንብቤላችሁ እወጣለሁ። ግን ልጆቻችሁን መያዛችሁን በሜሴጆቻችሁ እንዲህ አትውጭም፣ በቃ ልጆች ከሌሉ ልውጣ እኔ አልፈለግም ማለት ነው። እኔ አልፈለግም ይመጣሉ። በቃ ልጥራቸው፣ እሺ ደውዬ ልጥራቸውና ላናግራቸውና አወራቸዋለሁ። ከመጣ ባቢ ከመጣ ልጥራላችሁ። ቆይ በእናታችን እኔ ራሴ ነፍቆኛል። ከምትወጡማ እኔ ጠራቸዋለሁ። እውነት ባባዬ ማን ባቢ ነው ወይስ ማን የፈለጋችሁት? ግን ይጥሎብኝ። በጣም ወድሻለሁ። በጥንካሬ ሽሽ በጣም አመሰግናለሁ። ልጄም ቢችል ደስ ይለኝ ነበር። አማርኛ ይችላል፣ እንግሊዝኛም በነገራችን ላይ እንግሊዝኛም ያነቡላችኋል። ግን አማርኛን በዚህ በተረት ውስጥ እንድታለማመዷቸውም ስለፈለግኩኝ ነው በዚህ ይመጣላቸው እንጂ አረታያቸው ዘና። አይ ማማዬ፣ ያው ላይቭ ገብቼ ልጆቹ ከሌሉ እንውጣ እያሉ ነው አንዳንዶቹ። ምን ይሻለኛል? ሄሎ፣ ስፒከር ላይ ላድርግሽና አውሪኝ። ብዙዎቹ ልጆቹ ከሌሉ ብለው ደብሯቸዋል። ምን እናድርግ እስቲ አውሪያቸው።
ግቢ ትግስ ያስብለሽ ማለት ነው ማወራ ቀያ ቀጣ ላይ ገብቻለሁ። ንገሪያቸው ልጆቹ ከሌሉ ሉጣ እያሉ ነው ወይ ትመጣላችሁ? ማም እኛ እዚህ ያጠናን ነው። እነ ባባዬስ? እነሱም ያጠኑ ነው። ጥናት ጀመሩ ወይ ትዝናኑ? አባታቸው ጋስ ዳዊት እዚህ እንትን እያለን ነው ግን ጥያቄ እየጠይቀኝ ነው። አሀ አለፈ እንትንሽ ያጠናሹን? አዎ ባቢ ደግሞ እዛ አባባ ጋር ይጮታል እኮ። ወይ በኋላ እንገባላችኋለን ሰብሰብ ብለን ወደ ማታ ሲመጣ ሰብሰብ ብለን እንገባላችኋለን። አሁን ትንሽ ላውራችሁን አልውጣ። ያው በቀጥታ ንገራቸው። ያው ሁሉ ወሬሽ ጠፋ ላይ ሲገባ ልምጠፊ እያሰናይ ስለሆነ እሺ በቃ ወድሻለሁ ማማዬ። ቻውናት። ያው እንደምታዩት እያጠኑ እነሱም እያጠኑ ሌሎችም ደግሞ ከአባታቸው ጋር ናቸው። ወይ ወደ ማታ ሰብሰብ ካሉልኝ ሰብሰብ ብለን እንገባለን። ግን አሁን እሺ ልታያቸው ልጆቹን። እሺ ሰላም ገኒ እንደምነሽ ይላል። ልጆች አሉኝ። ትልቁ ተረት እንዳወራለት ይፈልጋልና። ተረት በነገራችን ላይ ቅዱስን በጣም ይወዳል። አሁን ቅዱስ ወደ 16 እየሄደ ነው። ቅዱስም ይወዳል። ግን ትልቁ ነገር ልጆች ትንሽ ሆነው ስለ ተረት በደንብ ስናወራላቸው ተረት ማወቅ ይችላሉ። የሀገራቸውን ቋንቋ ያውቃሉ። ቋንቋ የማይችሉ ያላችሁ ሰዎች አሉ። ቋንቋቸውን በደንብ ያውቃሉ። ባህላቸውን ያውቃሉ። ሃይማኖታቸውን ያውቃሉ። እንስሳትን ያውቃሉ። ይለያሉ። ስለዚህ የተለያዩ ብዙ ነገሮች ነው ለነሱ በዚህ ውስጥ የምንሰጣቸው እና ተረት ማውራታችን በጣም ትልቅ ዋጋ አለው ብዬ አስባለሁኝ። ኧረ የኔንም አንብቢው ገነት አዜብ አማረማ የምንድን የኔንም ተረት መጽሐፍ ያላችሁ በነገራችን ላይ በ0911452520 ቴሌግራም ላይ ላኩልኝና በሱ ተገናኝተን መጽሐፍ መለዋወጥ እንችላለን። አምስቶች እናትነት ምስጢር ነው። በጣም የሚያደክመው እናትነት ያደክማል። አሁን እኔ ድካም አለው ድካም ኦፍኮርስ አሁን ከፍ እስኪሉ ድረስ እኔ በጣም ብዙ ዋጋ ከፍዬ ነው ልጆችን ያሳደግካቸው። ግን ድካሙ በራሱ ውበት አለው፣ የተለየ ስሜት አለው። ድካም ውስጥ ልጆቻችን ስንስማቸው፣ ልጆቻችንን ስናቅፋቸው፣ ጠረናቸውን ስናሸጥ፣ በተለይ ህፃን በነበሩበት ጊዜ የተለየ የሚሰማን የተለየ ደስታ አለው እና እኔ እሱ ነገር ነው እኔ እንጆይ የማደርገው እና ከድካሙ ይልቅ የማገኘው የሚያስደስተኝ ነገር ይበልጣል ብዬ አስባለሁ። ገባ ገባ በሉና እናወራቸዋለን። ማን ነው እና ተረት ተረት ትልቅ ነገር ነው። የልጆቻችን ውበት ቀን እንዴት እንደምወድሽ እንደማከብር ይችላል። እሺ ቪዲዮ ቶሎ ልቀቁ፣ እንለቃለን። አሁን ትንሽ ካረፍን በኋላ ከሚቀጥለው ቅዳሜ በኋላ እንጀምራለን በገኒ ቤተሰብ ሪያሊቲ ሾው። በኋላ ታች አስቀምጥላቸዋለሁ ሊንኩን ማለት ነው። ገባ ገባ በሉና በደንብ አወራቸዋለሁ። እግዚአብሔር ጥበብ ይስጠል። ወይኔ ግን በጣም ማዳም ጠራችኝ። መጽሐፍ ብታነቢ መጽሐፍ የራበን ብዙዎቻችንን እናነብላቸው የምትፈልጉትን ሞር። ዋናው ዓላማ የመጣሁበት መጽሐፍ የልጆች መጽሐፍ የህፃናት ተረት ተረት ነው ዛሬ የመጣሁበት። ግን የተለየ ሌላም ፕሮግራም ጀምረን በዚህ ደረጃ ልንቀጥል እንችላለን። አንድ መጽሐፍ ላንብብላችሁ። አንድ ለምሳሌ የሰበሰባቸው ልጆቻችሁ መጥተዋል፣ የተወሰነ ገብተዋል። እሺ ገኒ ስወድሽ የእኔ እናት ላንብብላችሁ። አንድ ተከታታይ ሳይሆን አጭር መጽሐፍ ልጆች ካሉ ላንብብ፣ ወይ ደግሞ ሳምንት ላድርገው በሳምንት ላንብብላችሁ፣ ወይ ልጆች ሲመጡ በኋላ ላንብብላችሁ፣ ተመልሰን በኋላ እንግባ። እሺ ገና 5 ዓመቱ ነው። አረ ልጆቻችን ሀገር ቤት ናቸው። ይህንማ የት ሀገር ቤት። እና ልጆቼ ይመጣሉ፣ እናወራቸዋለን። ውጭ ሀገር ለተወለዳችሁ ልጆች እና ብዙ ቋንቋ ለማታውቁ ቋንቋችሁን በደንብ እንድታውቁ ያደርጋቸዋል። አማርኛን በደንብ እንድታውቁ ያደርጓቸዋል። አማርኛ አንችልም ደግሞ እንግሊዝኛ እንፈልጋለን የምትሉ ደግሞ ልጆችም ያነቡላቸዋል። እናንተም የተረት መጽሐፍ እየገዛችሁ ለልጆቻችሁ መስጠት ብትለምዱ በጣም ትልቅ ዋጋ አለው ብዬ አስባለሁ።
እንግዲህ ያው የእናትና የልጅ የወላጅና የልጅ አታችመንት ሞር የሚደምቀው በዛ ውስጥ ነው ብዬ አስባለሁ። እሺ፣ ስደተኞቻችን የሆነ አዲስ ድል ክፍት በሀገራችን ሰብሰብ ብለው የሚኖሩበት እንግዲህ ያው ለስደተኞች እንግዲህ በሀገራቸው እንዲኖሩ እንመኛለን፣ እንጸልያለን፣ ወደ ሀገራቸው እንድትመለሱ ሁሌ የምናስባለን። ያ ቢሆን እኛም ደስ ይለናል። ፕሮግራም የጀመርኩበትን ምክንያት አንዱ ነው። ሀና ብዙ እኮ መጽሐፍ የሚያነቡ አሉ የዩቲዩብ ላይ ከፈለግሽ። ኦኬ፣ አሉ የሚያነቡ? ኦኬ፣ አሉ። እኔም የሉም ብዬ አይደለም አሁን ይህም ብዬ የገባሁት፣ ግን እንዲ በራሴም ከራሴም አንጻር ምንድን ነው ኮንትሪቢዩት የማደርገው ለሀገር፣ ለልጆቹ ምንድን ነው ኮንትሪቢዩት ማድረግ ያለብኝ፣ ልጆች አስተዳደጌ ጥሩ ነው ብዬ በዩቲዩብ ቻናል ሪያሊቲ ሾው መጀመሪያ ብቻ ሳይሆን እዚህ ደረጃ ላይ ለመድረስ የሄድኩባቸው ስቴፖች ብዙ አሉ። አንዱ ይሄኛውን ተረት ነው። አንዱ ልጆች የመጽሐፍ የንባብ ባህል እንዲኖራቸው የመጽሐፍ ፍቅር እንዲኖራቸው የማድረግ ነው። ብዙ መጽሐፍ ነው ማማ የተወሰነ ጊዜ ተረት አነበበች እና አነበብኩላት እና ከዚያ በኋላ ወደ ዋና በደንብ መጽሐፍ ወደ ማንበብ ውስጥ የገባችው እና መጽሐፍ ትልቅ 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 ባሊው አለው። እዚህ ጋር ያሉ ምንድነው ይኬ ፈልጋው ጠቁሚ ማንበብ ወዳለው ግን ብዙ ጊዜ መጽሐፍ ላኩልኝ ማለት እሺ የሚያዘኝ ለመጽሐፍ እኮ በየቦታው ይሸጣል። የትኛውን ቦታ መጽሐፍ ይሸጣል። ለምን የግድ ሰው መላክ የለበትም? የተለያዩ መጽሐፍት ቤቶች ብንሄድ መንገድ ዳር በተለይ መንገድ ዳር ዳር ላይ ተቀምጠው የሚሸጡ መጽሐፍቶች አሉ። እነሱ በጣም ብዙ የተለያዩ የድሮ መጽሐፎች፣ ተረቶች በጣም ብዙ ነው ያላቸው። የዘንድሮ ልጆች ግን ተረት ተረት ያውቃሉ እኮ እንዲያውቁ ነዋ። አያውቁም። እዛ ውስጥ ነው እኛ ብዙ ነገር ማስተማር የምፈልገው። የኔ ልጆችማ ተረትን በደንብ እንዲያውቁ፣ ተረትን ሲያውቁ ሀገራቸውን ያውቃሉ። ሀገራቸውን ሲያውቁ ብዙ ነገር ይማራሉ ብዬ አስባለሁ። ቋንቋቸውንም ሁሉን ነገር ያውቃሉ እና ገባ ገባ እያላችሁ ቤተሰቦቼ በደንብ እንድትከታተሉ ነው የምፈልገው። እና ጥያቄ ያለኝ እምነትሽ ኦርቶዶክስ ነሽ፣ ለምን ከአንገትሽ ማተብ መስቀል አታስሪም? አሁን አልታይም ነው ርቅ ያለ ይሄ እንዴት ነው የሚታያቸው ነው ወይስ ዝቅ ብያለሁ? ቆይ ቆይ ስንት ላድርግላችሁ መሰለሽ። አሁንስ ባናስርም ውስጣችን አምላክ ካለ በልባችን ነው። እኔ ብዙ ጊዜ እምነት ፊት ለፊት የሚታይ ነው ብዬ አላስብም። እምነቴ ውስጥ ነው፣ ከልብ ነው፣ ተግባር ነው፣ መልካምነት ነው፣ ለሰው መልካም ማሰብ ነው፣ በመልካምነት መኖር ነው ለእኔ እምነት ማለት እና እኔ በዛ ውስጥ እኔም ብዬ አስባለሁ እንጂ አንገት ላይ ማተብ ስለታሰረ ስላልታሰረ አይደለም። እሱ ማንነታችን መግለጫ ነው ብዬ አላስብም። ኦርቶዶክስ ነው አይደለም የሚለውም ብዙ ሰዎች ላያስሩ ይችላሉ፣ ግን እንደ እምነታቸው የየራሳቸው አቋም አላቸው እና በዚህ እንደውም ብዙም በዚህ ጀጅ ባታረጉ ደስ ይለኛል። አንዳንዴ ሊበጠስ ይችላል፣ አንዳንዴ ሊወድቅ ይችላል፣ አንገታችን ላይ ኖር ይችላል፣ ንረሳ እንችላለን እና በዚህ ቅርብ ያላችሁ ጥሩ ነው። ግን አስር ያለው አልታየሽም ማለት ነው። እናት ወይ ወንድሜ ስደት ያለን አላገባን ልጆች የሉንም፣ ግን ልጆች ያላቸው በሚቀጥለው ሳምንት ይዘው ይመጣሉ የሚል ነገር እኔም ለዚህ ነው ላስተዋወቃችሁ ስለፈለግኩ ነው የመጣሁት። ከአንገት መስቀል አስረው ሳይ ደስታ ስለሚሰማኝ። ልክ ነሽ ገን፣ ያው ወዲያው አረምሽ። ለሀገሬ ትልቅ ክብር አለኝ የሚል ነው እንግዲህ ስሙ። እምነት የግል ነው የኔ ቆንጆ። አዎ ልክ ነው፣ እኔ እንደዛ ነው የማስበው። ኧረ ዘጋሽን ገን፣ ቤቲ ነኝ። ለማንኛውም ውድድ ነው ማድረግሽ። ቤተልሔም ታደሰ አመሰግናለሁ። ሁሉንም እያለፍኩ እያለፍኩ ነው፣ ቶሎ ቶሎ ስለሚሄድ መልክቶቹ እያለፍኩ እያለፍኩ ነው ማለባቸው እና ወይ ማማዬ ሚስኮል አድርጋልኝ። ያው እንግዲህ በጣም የሚገርመው በሚስኮል ምን ነው በጣም ነው ኮንዶሽ በርቺ አድናቂሽ ነኝ ይላል። ሰላም ገንዬ የኔ ቆንጆ ወይ የማይ ወይ እናት የቱን ላብራት እያየሽ መብራት ና እንዴ ትዕግስት ነው አብሪው ጨልሟል። ና እንዴ ነይ ትዕግስት የውጭ አዎ ላይፍ ላይ ነኝ አብሪው የውጭው ብርሃን አሁንስ አይደለሁም ምና እሺ እና እንትናሽ አሁን ደህና ነው
አሁን ብርሃን እኮ መብራት አልነበረውም፣ ለዛ ነው። እሺ። ከመጠን በላይ ፈራሽና ጠላሽ ነበረ። እናም ትልቅ ሰውም ትመስይ ነበር። ይገርማል። ልጅነት አእምሮ አይረሳም። መቼ ነው ሰው ለሰው ድራማ ላይ እና በኋላ ከልጆቼ ጋር አነብላችኋለሁ። ለዛሬ ለማስታወቂያ ያህል የመጣሁት በላይ ጀምረናል፣ እንቀጥላለን ብዬ አስባለሁ። እግዚአብሔር ይስጥሽ፣ በጣም ነው የማደንቅሽ የሚሉ አሉ። ይህን ያህል ሰዓት ካወራኋችሁ ደግሞ በኋላ ደግሞ ከልጆች ጋር ወይ ደግሞ ነገ ተመልሼ መጥቼ ደግሞ ከእናንተ ጋር አወራለሁ። ለዛሬ ፕሮግራማችን ጀምረናል። ልጆቻችሁን ሰብስቡና ጠብቁኝ፣ ወይ በኋላ በኋላም ካልቻን በሚቀጥለው ፕሮግራማችን ቀደም ብለን እናስተዋውቃችሁና ወደ እናንተ እንመጣለን። አርቲስት ገነት ንጋቱ ነበርኩኝ። ጀምረናል ላይቭ ውይይት ማለት ነው። ለዛሬ እንግዲህ ይበቃናል። ሰላም ሁኑልኝ።